ከበርሽው ሙሚና የተከበርሽው ሰማዊ ክብርሽ ናተሽ ደምባ ያንቆረቆርሽው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲ ቲዩብ ተከታዮች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እውነተኛ ታሪክ ላይ የተመሰረተው አስለቃሽ የቴሌግራም ፕሮፋይል ቁጥር 7 ይዤላችሁ መጥቻለሁ። ፌስቡክ ላይ ፕሮፋይሉን ፒክቸር ሳይ ደነገኩ። የምናገረውም ጠፋብኝ። ክፍል ውስጥ ወድቄያለሁ። ሐኪም ቤት ራሴን ስቼ ማን እንደወሰደኝ እንኳን የማውቀው ነገር የለም። የወደፊት ባሌ ብዬ ያሰብኩት የሴትነት ክብሬን የወሰደው ሀይደር ባለ ትዳር ነው። ፕሮፋይል እና ታይም ላይኑ ብዙ ፎቶች አሉ። ለሰርጋቸው ጊዜ አብረው የተነሱት። ምን ልበል? ያው የምናገረው የለኝም። ብቻ ማልቀስ፣ ድንጋጤ። ራሴን ስቼ ሐኪም ቤት ገብቻለሁ። የተኛሁበት ሆስፒታል እኛ ሰፈር ገርጅ አቅራቢያ የሚገኘው ኮሪያ ሆስፒታል ነው። ሆስፒታሉ ሆኔ ልናገርም አልቻልኩም። አባቴም ሸዋሮቢት ሀገር የመንግስት ሰራተኛ አይደለም። መታመሜን ሲሰማ ጊዜ ሳይፈጅበት መጣ። አልናገርም። ምግብም ለራሱ ብዙም አልበላም። ግልኮስ ተተክሎልኛል። ብቻ በሁለቱም ጉንጮቼ እንባ ሲረግፍ ነው የሚውለው። እናቴም በእኔ ሁኔታ ተደናግጣ የምትውለው የምታድረው እኔው ጋ ነው። እኔም እያለቀስኩ የእናት ሆድ አያስችልም አብራ ታለቅስ ነበር። እኔስ መናገር ያልቻልኩት የዋጥኩት እሳት ነው የሚያስለቅሰኝ። እናቴ ግን ልጇ ስለሆንኩ መናገር ስለማልችል ሳለቅስ ብቻ ታለቅሳለች። ኮሪያ ሆስፒታል 5 ቀን ተኝቼ ሕክምና ወስጄ ወደ ቤቴ ተመለስኩ። ግን ምንም እንደሆነ አላቅም። አፌ እንደ በፊቱ አቀላጥፎ ማውራት አልቻልኩም። ምን ሆንሽ ነው? ምን ሆነሽ ነው? ምንሽን ይሰማሻል ይሉኛል። እኔ የሆንኩት ሌላ መልስ የሌለው ጥያቄ ነው። የሰፈራችን ጀማ አሉ። ማታ ላይ ሳልሰማ መጥተው እስከ 4 ሰዓት ቁርአን ቀሩብኝ። እነሱም የሆንኩትን አያውቁም። ቁርአን ቀርተው ምንም የጅን ምልክት ሳላገኙብኝ አንዱ የቁርአን የሚቀራ እረ ይሄ ጅን አይደለም እናቁም ብለው አቆመው ሄዱ። ግን ጅንም ባይሆን ለኔ ቁርአን መቀራቱ ትንሽ ለውጥ አምጥቷል። ማውራት ትንሽ እየከፈተልኝ ነው። አባቴም አላስችለው አለ። እኛ ሰፈር ያለው የኢብኑ አባስ መስጊድ ውስጥ ታዋቂ የጅን የሚቀራ ልጆች አሉ ተብለው ተነገረው። ማታ ላይ ከመቅሪብ በኋላ ቤት ይዟቸው መጣ። እኔም ሁሉንም በሆዴ ይዣለሁ። መናገር የማልችለው ነገር ነው። ከኢብኑ አባስ መስጊድ የመጡ ጀማ ማታ ላይ ሲቀሩብኝ አመሹ። ለውጥ የለም፣ ያው ነው። ግን ቁርአን በተቀራብኝ ቁጥር ልቤ ጭንቀት በሀሳብ አልተረጋጋም። ብቻ ግን የተያዘው አፌ እየተፍታታ ነው። እናቴም ደግሞ ሰፈሩ አሉ የሚባሉ ትላልቅ ሴቶችን ጠርታ ቅዳሜ ቀን በታርዶ ምሳቸውን አብልታ ከምሳ ሰዓት ጀምሮ እስከ መቅረብ ድረስ ዱዓ ሲያደርጉልኝ ዋሉ። ከኔ በላይ ቤተሰቦቼን አስቸገርኩ፣ ቤተሰቦቼን አስጨነቅኩ። ለነገሩ አንድ ፍሬ ልጅ ነኝ፣ ምን ያርጉ። አባቴ የመንግስት ስራውን ትቶ ከሸዋሮቢት አስፈቅዶ መጥቷል። እናቴም ጭንቀቷ እኔ ሆኜባታለሁ። ስታይኝ በስስት ሳለቅስ የምታለቅሰው ከኔ በላይ ነው። እኔም ተረብሼ ቤተሰቦችንም ረበሽኩኝ። በእኔ መቀያየር እነሱም ተረበሹ። በጣም አዘኑ። አላህ የውመል ቂያማ ሲጠይቀኝ መልሴ ምን ይሁን? የወላጆች ሀቅ አደራ እያለ በቁርአን ነግሮኛል። ነቢዩ ሰለላሁ አለይሂ ወሰለም ጀነት ከእናት እግር ስር ናት ብለዋል። እኔ ግን ገና ሀይደር ያገባኛል ብዬ አምኜው እሱ ጋር ወንጀል ሰርቼ ለዛውም ባለትዳር ሆኖ በራሴ ባለመጠንቀቄ በተጎዳሁት በራሴ ጥፋት ቤተሰቦቼ ሳሰቃይ ይዣለሁ።
አላህ በስንቱ ነው የሚቀጣን። አንዴ በዜና በመጣቴ፣ ሁለተኛ ወላጆቼን እነሱ በማያውቁት ነገር ማስጨነቄ ማስቸገሬ፣ እንኳን እንዳትሉ የተባልኩት ወላጆቼ በእኔ መረበሽ ማልቀስ ከጀመሩ አንድ ወር ሆኗቸዋል። ብቻዬን እያሰብኩ መኝታ ክፍል ገብቼ አለቅሳለሁ። አንድ የእናቴ ወንድም አለ ደሴ ከተማ የሚኖር። ደሴ ትምጣ እዚህ ጥሩ የጅን የሚቀራ ቁርአን ቀሪዎች አሉ ብሎ ደወለላት። እናቴ ምንም ይሁን ምንም እኔ አንድ ፍሬ ልጇ ሳለቅስ ስጨነቅ ማየት አልፈለገችም። እኔም ሁሉንም በሆዴ ደብቄ እነሱ የሚሉኝን እሺ ከማለት ውጭ ምንም አማራጭ የለኝም። እናቴ ጋር አብረን ከአዲስ አበባ 401 ኪሎ ሜትር ወደምትገኘው የወሎ እምብርት ደሴ ከተማ ጉዟችንን ቀጥለናል። ጠዋት ተነስተን 8:30 ደሴ ከተማ ገባን። አጎቴን ተቀብሎ አረፍ አልን። ጠዋት ላይ ደሴ ከተማ የሚገኘው ታዋቂ አካባቢ የሚገኘው ጠለሃ መስጊድ ብዙ ጀማ በተሰበሰበ ቁርአን ቀሩልኝ። አዲስ አበባ ለየት ያለ አቀራር ነበር፣ ግን አብረው የምቀራቸው ጂን የያዛቸው ነበሩ። የእነሱ ብዙም ሳይቆይ ለቀቀ። እኔ ግን ሁሉንም በሆዴ ይዤ ቤተሰቦቼንም ዘመዶቼንም እያስቸገርኩ እያሰቃየሁ ነው። በመናገታው ማታ ላይ ደግሞ ደሴ ከተማ የሚገኘው አሬራ አካባቢ መስጊድ ከመግሪብ በኋላ ቁርአን ተቀራብኝ። 2 ቀን ከተቀራብኝ በኋላ አጎቴ ደሴን አስጎበኘኝ፣ አዝናናኝ። ደሴ ከተማን 1 ሳምንት ቆይቼ ወደ አዲስ አበባ ተመለሱ። አዲስ አበባም እንደተመለስኩኝ ጓደኞቼ የክፍሌ ተማሪዎች እየመጡ ይጠይቁኝ፣ ያጫውቱኝ ይሄዱ ነበር። ትምህርትም ካቆም ከአንድ ወር ሆነኝ። አዲስ አበባ የሚገኙ አጎቴ አልፎ አልፎ እየመጣ ይጠይቀኝ ነበር። ዛሬ ግን ቤት መጥቶ አንድ መፍትሄ አለኝ ሲል ሰማሁ። ለምን አታገባም? እኔ እኮ ዳሬን ብለው የጠየቁኝ አሉ ሲል መኝታ ክፍሌ ሆኜ ሰማሁ። እኔም ደነገጥኩ። ክፍል 8 ይቀጥላል። ከወደዳችሁት ሸር በማድረግ ከሁሉም እንድደርስ አድርጉት። አስተማሪ ነው ብዬ አስባለሁ። ኮሜንት እንዲሁም አስተያየት ካላችሁ በኮሜንት ስር እንድታስቀምጡልኝ አሳስባችኋለሁ። ውድ ቻናሌ ቤተሰቦች እያላችሁ ፈጣሪ ሁላችንን ይጠብቀን። If you want to dance, you know, to get you know, she almost to touch love. Yeah, you can summer, you throw, you're my cover, you're my cover. The fans, you're the way you're the cover, you're the cover.